ከአይምፍ እና ከወልድ ባንክ መበደር ከእናት እንደመበደር እሱ ብድር አይደለም የብልጽግናው አገዛዝ ከአምስት ዓመታት በፊት የእናት መቀነት ነው እያለ ያሞካሸው የዓለም አቀፉ የገንዘብ ተቋም አይምፍ ሰሞኑን አዲስ አባ ሉካን ቡድኑን ልኮ ያለ ስምምነት የተጠናቀቀ ክራሞት ማድረጉን አስታውቋል እንዳም ሆኖ ብሔራዊ ስሜትና የአገር ሎዓላዊነት የሚባሉ ፅንሰ ሀሳቦች የማይገቡት አገዛዙ የሀገሪቱን የገበያ ሉዓላዊነትና ነጻነት ለጦር መሳሪያ መግዣ የሚሆነውን ዶላር ለማግኘት ሲል አሳልፎ ሊሰጠው እንደሚችል ፍንጭ ሰጥቷል አይምፎች ወደ ማዘዣ ጣቢያቸው ተመልሰው አልተስማማንም የሚል መግለጫ ከሰጡ በኋላ ያላችሁትን አድርጋለሁ ያዘዛችሁኝን ምፈጽማለሁ በሚል መንፈስ የማክሮ ኢኮኖሚና ፊስካል እቅዱን እንደሚከልስ ነው መጋቢት አምስት አሳውቋል ከአምስት ዓመት በፊት የአገርን ጥቅም ለምዕራባውያን አሳልፎ መስጠት ተገቢ አይደለም የእነሱ ፖሊሲ የኢትዮጵያ ለዋላዊነት የሚጻረር ነው የሚል አስተያየት ያላቸውን ሰዎች ለማሸማቀቅ አይምኤፍ የእናት መቀነት ነው ተባለ አገዛዙ በራሱ ህዝብ ላይ እልቄት ካወጀና የጎረቤት ሀገራትን ጦር ጠርቶ መውጋት ከጀመረ በኋላ ደግሞ የራስህን ሀገር እያደይህና ለሀገርህን እየወጋህ የምንሰጥህ ድጋፍና ብድር የለም ሲባል ቅኝ ገዢዎች በገንዘብ ሊደሉልኝ ነው ኖሞር እያለ ሰልፍ መጥራትና መዋጋቱን ቀጠለ አሁን እና ምፍ የመደራደሪ አቅማቸውን አሳድገዋል አገዛዙ ለጥይት መግዣ የሚሆን ገንዘብ ባያጣም ለነዳጅና ማዳበሪያ መሸመቻ የሚሆን እንደሌለው ሲያውቁ በባንክ የሚሸጠውን የዶላር ምንዛሬ በትዩ ገበያ ከሚሸጠው ጋር ካላቀራረብህ የሚል ቅድመ ሁኔታ ደግነውበታል ለጊዜው ያልተስማሙ ቢመስልም በቅርቡ ግን የእነዚህን የብሬትንውድስ ተቋማት መመሪያ ተግብሮ አገሩን የባሳ ዘቅት ውስጥ እንደሚከተው ባለፈው ረቡ የተካሄደው የሚኒስትሮች ምክር ቤት ስብሰባ ፍንጭ ሰጥቷል የአገዛዙ ቁንጩ የሆኑት ጠቅላይ ሚኒስትሩ በብዙ ጉዳዮች እውቀት አጠር መሆናቸውን ብዙዎች ሲናገሩ ይደመጣሉ የአንድ ሀገር መሪ ሊኖረው ከሚያስፈልጉ መሠረታዊ እውቀቶች አንዱ የሆነው የኢኮኖሚክስ ፅንሰ ሐሳብ ደግሞ ለሳቸው እጅግ ሩቅና ከባድ እንደሆነባቸው በምጣኔ ሀብታዊ ጉዳዮች ላይ የተናገሩትን የሚከታተሉ ሰዎች ይገልጻሉ በድፍረት የተለያዩ ሙያዊ ቃላት ወይም ጀርገንስ እያመጡ ሲናገሩ የሰሟቸው ሰዎች ጠቅላይ ሚኒስትሩ በኢኮኖሚክስ ዘርፍ የረባ ግንዛቤ እንደሌላቸው ይናገራሉ ዛሬ ከአዲስ አበባ ዩኒቨርሲቲ ለኢትዮ የደረሰው የአንድ ፕሮፌሰር ጽሁፍ ይህንን የጠቅላይ ሚኒስትሩን አላዋቂነት አብይኖሚክስ ብሎታል ፕሮፌሰሩ አብይኖሚክስ ሪሊጂየስ ድራይቨርስ ቱ ኢኮኖሚክ ፖሊሲ ሜኪንግ በሚል ያደረሱንን ጽሁፍ ወደ አማርኛ መልሰነዋል ለበርካታ ዓመታት ኢኮኖሚክስን በመማርና በማስተማር ጊዜያቸውን እያሳለፉ ያሉት ፕሮፌሰሩ የበዙ አሕዛዊ መረጃዎችን አካቶ ያደረሱንን ይህንን ትንተና ስማቸውን ጠቅሰን እንድናወጠው አልፈቀዱም እንዳም ሆኖ እጅግ ጠቃሚ ጉዳዮችን በቁጥራዊ ማስረጃዎች አክለው ያዘጋጁት በመሆኑ ውድ ተከታታዮቻችን ከዝግጅቱ ጋር አብራችሁን ብትቆዩ የሚያስደንቁ መረጃዎችንም እንደምታገኙበት እንተማመናለን የኢትዮጵያ ኢኮኖሚ አንድ ሐሙስ የቀረው ነው አገዛዙ ሁለት ዓመት ትግራይን በመወጋት 28 ቢሊዮን ዶላር አውድሟል እንደገና አማራና ኦሮሚያን ጦርነት ውስጥ በመክተት እነዚህ አምራች ክልሎች ከበባ ውስጥ እንዲገቡ አድርጓቸዋል የተባበሩት መንግስታት እንዳለው በእነዚህ ቀውሶች ምክንያት 20 ሚሊዮን ኢትዮጵያውያን የዕለት እርዳታ ጠባቂ ሆነዋል አራት ሚሊዮኖቹ ደግሞ በተፈናቃይ ካምፕ ውስጥ የተጠለሉ ናቸው በአገሪቱ ውስጥ ትልቁ ወጪ የመከላከያ ነው ለትምህርት ለከተማ ልማት ለጤናና ለሴፍቲኔት ለውሃ ልማት የሚመደበውና የሚወጣው በጀት ተደምሮ ለመከላከያ የሚመደበውን አይደርስበትም አሁን በኢትዮጵያ ኢኮኖሚ ውስጥ በጠቅላላ በካሽም ሆነ እንደ ቼክ ባሉ ሰነዶች የሚንቀሳቀስ 17 ትሪሊዮን ብር አለ የገንዘብ በየአመቱ እየታተም የሚገባና የአገሪቱን ኑሮ እያናረ ያለ ነው አመታዊ የብር ህትመት ምጣኔው 23 በመቶ ነው ይህ ማለት አሁን ገበያ ላይ ካለው 17 ትሪሊዮን ብር በሚቀጥለው ዓመት የዚሁ 23 በመቶ ታትሞ ተጨማሪ 400 ቢሊዮን ብር ገበያውን ይቀላቀላል ማለት ነው ይህ ኑሮን እያስወደደውና የብርን የመግዛት አቅም እያዳከመው ሄዷል በዚህም ምክንያት አገዛዙ ስልጣን ከያዘበት ከ2010 ወዲህ የአገሪቱ የኖረ ውድነት እድገት ከ በመቶ ወርዶ አያውቅም አሁን ስልጣን ላይ ያለው መንግስት ቤተ መንግሥት የገባው እንዲህ ያሉ የኢኮኖሚ መዛባቶችን አስተካክላለሁ እያለ ቃል ገብቶ ነበር የስራ ድል እፈጥራለሁ የኢኮኖሚ ፍትሐዊነትን አሰፍናለሁ መልካም አስተዳደር ዘረጋለሁ ብሎ ገብቶ ነበር እንዲያም ሆኖ አገዛዙ የግለሰብን ገጽታ ለመገንባትና ጦርነት ለማካሄድ በሚያገለግሉ ዘርፎች ላይ ነው ገንዘቡን የረጨው በታሪክ ታይቶ በማይታወቅ ደረጃ በባንክና በትዩ ገበያ ያለው የዶላር ዋጋ ከመቶ ፐርሰንት በላይ አሻቅቧል በባንክ 56 ብር የሚሸጥ 1 ዶላር ከባንክ ውጭ 113 ብር ያወጣል ይህ ከውጭ በሚገቡ ምርቶች ላይ ለተለጠፈው ኢኮኖሚ የዋጋ ውድነትንና የኖሮ መዛባትን አስከትሏል የውጭ ዳን ለማሸጋሸግም ሆነ በዚሁ ላይ ለመደራደር የሚፈልጉ አካላት በአዲስ አበባ መንግስት ላይ እምነት የላቸውም እንደ አሜሪካ ያሉ አጋሮች ይህንን የኢኮኖሚ ውድቀት የሚያዩት የፖለቲካ ቀውሱ ቀጣይ ክፍል አድርገው ነው በመሆኑም አንዳች ኢኮኖሚያዊ ድጋፍ ከየትኛውም ዓለም አቀፍ ፋይናንስ ተቋም ከመደረጉ በፊት ፖለቲካዊ ችግሮች ይፈቱ የሚል ቅድመ ሁኔታ አለ የፓሪስ ክለብ አበዳሪዎች የብልጽግናው መንግሥት ያለበትን 5 ቢሊዮን ዶላር እንዲከፍል የሰጡት የእፎይታ ጊዜ የአይምኤፍን ድርድር ከግምት ውስጥ ያስገባ ነው ያ የአፍሪካ ነብር የሚባል ኢኮኖሚ ተንኮታኩቶ እዚህ ደረጃ ላይ የደረሰበት ሁነትን አንስተን ከጠቅላይ ሚኒስትሩ ካቢኖችና ሹሞች ጋር ስንወያይ የቀውሱ ምንጭ የምናካሄደው አውዳሚ የእርስ በርስ ልቄት ነው ከማለት ይልቅ የሩሲያና ዩክሬን ጦርነት ነው ብለው ውጫው እያደርጉታል እንዲህ ያለውን ኢኮኖሚክስ አብይኖሚክስ ብንለው ጥሩ ነው እኔ ላለፉት ሀያ ዓመታት ከኢኮኖሚ ፖሊሲ አውጪዎች ጋር በቅርብ ሰርቻለሁ እንዲህ ያለ የሃይማኖት ተምኔታዊነት የተጫነውም ሆነ ቴክኒካዊ እውቀት ያጠረው የፖሊሲ ኃይል አላየሁም የአብይ ኢኮኖሚያዊ ብያኔ ሁለት ነገሮች ላይ እያተኮረ ነው አንደኛው ድህነትን የተለመደና አዲስ እንዳልሆነ ተረዱ ብሎ ማስተዋወቅ ሲሆን ሁለተኛው ደግሞ ትናንሽ የግንባታ ፕሮጀክቶችን አድንቁልኝ ብሎ ማስገደድ ናቸው ሁሌም ከአብያ አንደበት የምንሰማው ድህነት ብርቅ ነው እንዴ ለዘመናት የኖርንበት እኮ ነው እኔ ጀመርኩት አታስመስሉት ወዘተ የሚል ነው እያለ የሚቀጥለውን የፕሮፌሰሩን ትንተና ስናስከትለው የሚከተለው የጠቅላይ ሚኒስትርን አብይ ንግግር ያስታውሰናል የተከበላቸው የምክር ቤት አባላት የበቁሉ ቂጣ በጎመን በልቶ ማድረግ ለእናንተ ብርቅ ነው እንዴ ያደግንበት እኮ ነው በቀን አንዴ ለመብላት መቸገር ለእኛ ለኢትዮጵያውያን አዲስ ነገር ነው እንዴ ለኢትዮጵያ ልክ እንደ ባህላችን ልክ እንደ ድል መቶ አመት ሲጎበኛ የኖረ ጉዳይ ስለሆነ እንደ አዲስ ንግር የምናወራው ነገር አደለም እንዲህ ያለውን ነገር ነው ፕሮፌሰሩ አብይኖሚክስ የሚሉት እንዲህ ይቀጥላሉ ድህነት ለዘመናት የኖርንበት ነው ብርቅ አይደለም እያሉ ማህበረሰቡ ድህነትን እንዲላመድና እንደ ተራ ክስተት እንዲቆጥረው የሚያደርጉት ጠቅላይ ሚኒስትሩ ብቻ አይደሉም ከብሔራዊ ባንክ ገዣቸው እስከ ገንዘብ ሚኒስትራቸው ድረስ ይህ ችግር ለዘመናት የተከማቸ ነው ሲሉ እንሰማቸዋለን በመሆኑም ህዝብ ከነሱ አንዳች መፍትሄ እንዲጠብቅ አይፈልጉም ድህነትን ማህበረሰብ እንዲለማመድ ከማድረግ አልፈው ግለሰባዊም ሲያደርጉት ይደመጣሉ በግል ስላልጣርክና ህልም ስለሌልህ ነው ዲሃዮንከው ይላሉ የብልጽግና ወንጌልን ቃል ተውሰው ድህነት ከግለሰባዊ ጥረትና ከፈጣሪ ጋር የሚገናኝ ነው ይላሉ በይፋዊ ፕሮግራማቸውም የኢትዮጵያ ግዙፍ ሃይማኖቶች የሆኑት ኦርቶዶክስና እስልምና ደካማ የሥራ ባህልንና ወጋ ጥባቂነትን የሚያበረታቱ ናቸው ብለው ፈርጇቸዋል እነዚህ የብልጽግና ወንጌላውያን የኢትዮጵያ ማኅበረሰብ ተራማጅ ስላልሆነ ደህየ ብለውም ያምናሉ የአገሪቱ ኢኮኖሚ ተሽመድምዶ አብይና ካቢኔያቸው ግን ፋይዳ በሌላቸው ነገሮች ላይ አተኩረው አስቸኳይ እርምጃ መውሰድ በሚገቧቸው ነገሮች ላይ ሲሰሩ አይታዩም ከዚያ ይልቅ በእግዚአብሔር መሪነትና አማካሪነት እንሰራለን በማለት ለኢቫንጀሊክ አላማኞችም ሆነ ይህንኑ እምነት ለሚከተሉ ሹሞች ይናገራሉ የሚገርመው ደግሞ በኑሮ ውድነት እየተቃጠለ ያለውን ማህበረሰብ ልዩ ልዩ ምግቦችን እንድመገብ ይመክሩታል ስራ የሌለውን ወጣት ፓርኮቻችንን አድንቅ ብለው ያደነቁሩታል የመንግስትን ወጪ በተመለከተ አብይ ወደ ስልጣን ከመጡ በኋላ ለውጥ አለ። በአቶ መለስ ዜና እየተጀመረውና ና በመሠረተ ልማት ዝርጋታና ግንባታ ላይ ያተኩር የነበረው የመንግስት ሀብት አሁን የእንስሳት ማዕከላትን ፓርኮችን ሙዚየሞችንና ሎጆችን ለመገንባት እንዲውል እየተደረገ ነው ራሳቸው ጠቅላይ ሚኒስትሩ ደግሞ ከ 1 15 ቢሊዮን ዶላር ተመን ቤተ መንግስት እያነጹ ናቸው አብይ መታውስም ስም የሚፈልጉት ቢሮ በማቆንጀት ነው አሁን የመንግስትን ቢሮ በሚሊዮን ዶላሮች ማደስ መንግስታዊ ትእዛዝ ሆኗል በብሔራዊ ባንክ ቅንጦ የመሰብሰቢያ ክፍል መሃል ላይ ተፈጥሮ አበቦችን ማየትም ሆነ በገንዘብ ሚኒስትሩ የቪይፒ ክፍል ውስጥ አብረቅራቂ ቁሳቁስ ማየት አያስገርምም እነዚህን ደግሞ ለውጭ አገራት መሪዎችና መንግስታት በጠቅላይ ሚኒስትሩ ሀሳብ አመንጭነት የተሰሩ የአብይ ሜጋ ፕሮጀክቶች ናቸው ብለው ያስጎበኟቸዋል ጠቅላይ ሚኒስትሩ ይህንን የሚያደንቁ ኢትዮጵያውያንን ደጋግሞ ሲኮንኑም ተሰምተዋል ድሮ እንሰራለን ነበር የምንለው ይሰራሉ አይሰሩ ጥርጣይ ነበር አሁን ግን እናንተ በመሰክሩም አለም እየነገረን እኮ ነው የመጣ አለም በሙሉ ነው ሚነግረን የመረጃ ችግር የለብንም የሠራነው ስራ ምን ያክል ውብ እንደሆነ አይቶ ያልመሰከረልን የለም እንዲህ ያለውን የጠቅላይ ሚኒስትሩን ቁጣና ብስጭት በማስታወስ የሚቀጥለው የኢኮኖሚስቱ ጽሁፍ እንዲህ ይላል በኢትዮጵያ ውስጥ 23 በመቶ የሚሆነው ህዝብ ከድህነት ወለል በታች በሆነ ኑሮ ይማቀቃል የአገሪቱ 85 በመቶ ህዝብ ሁለተኮር የድህነት ማመልከቻዎችን የሚያሟላ ነው ይህ ሁሉ ባለበት ግን አብይ ብልጽግና እየመጣ ነው ይላሉ ታላቅነት በደጃፋችን ላይ ማለ ሲሉ ይደመጣሉ መሬት ላይ የሌለን ነገር አለ የሚሉበት ምክንያት ሃይማኖታዊ ቅዠት ውስጥ በመግባት ነው ድህነትን ከግለሰባዊ ድለቢስነት ጋር በማቆራኘት ምክንያቱ ፖሊሲ ወይም ስርዓታዊ ብልሽት መሆኑን ይክዳሉ ያለፉት 25 ዓመታት የኢትዮጵያ ታሪክ የሚያሳየን የኢኮኖሚ እድገትም ሆነ ድህነት ቅነሳ የመጣው በመንግስት ኢንቨስትመንት ነው ከ992 ዓ ምት ጀምሮ ባሉት ሁለት አስርታት የኢትዮጵያ ድህነት ከ43 በመቶ ወደ 23 በመቶ ወርዷል ይህ ማለት ከመቶ ሚሊዮኑ ህዝብ 43 ሚሊዮኑ ድህነት ውስጥ የነበረ ቢሆንም ይህንን ነሐዝ ወደ 23 ሚሊዮን አውርዳው ነበር ማለት ነው ትምህርትን በተመለከተ በ992 ትምህርት ቤት ይገቡ የነበሩ ዕድሜያቸው ለትምህርት የደረሰ የአንደኛ ደረጃ ተማሪዎች አሐዝ 36 በመቶ ብቻ ነበር ከሁለት አስርታት በኋላ ይህ አሐዝ ወደ 85 በመቶ አድጓል በ992 ዓ ም ከ10 እናቶች 825ቱ በወሊድ ወቅት ይሞቱ ነበር ይህንን ቁጥር ወደ 412 ቀንሰዋለች በ1992 ዓ ም ሀገሪቱ ከነበሯት መንገዶች ውስጥ በበጋም በክረምትም አገልግሎት የሚሰጡት ሰባት በመቶ ብቻ ነበሩ ይህ አሁን ወደ 41 በመቶ አድጓል ይህ የአቶ መለስ ዜናዊ ፖሊሲ የተለያዩ ሰብዊ ጥሰቶችን የሚፈጽም ስለነበር ከትችት አላመለጠም እንዲያም ሆኑ ይህንን የኢኮኖሚ ፈጣን እድገት የካደ አለም አቀፍ ተቋም አልነበረም ኢትዮጵያ የተስፋና የእድገት አርያ ነበረች እንደ ሩዋንዳና ደቡብ አፍሪካ ላሉ አገራትም መለስ ታማኝ አማካሪ ነበሩ የኢህአዲግ ኢኮኖሚያዊ ፖሊሲ በሃይማኖታዊ አስተሳሰብ የተቃኝ አልነበረም አብይም ጭምር ያገለገሉበት ያለበት ራሱን ከሃይማኖታዊ ሳቢ ያላቆ ሴኪውላር በሆነ ኢኮኖሚያዊ አስተሳሰብ ከግራ ፖለቲካ ለዮት የተቀዳ ፖሊሲ ተግብሯል ኢኮኖሚያዊ እድገት ከሃይማኖት ጋር ተያይዞ ሲተነተን የሰማ ነው በአብይኖሚክስ ዘመን ነው በአብይኖሚክስ የኢኮኖሚክስ ደብተር ውስጥ የፈጣሪ ሞገስ ካላደረብህ ሀብት አይኖርህም የሚል ቃል ተጽፏል ለዚያም ነው የአገሪቱ ችግሮች ወዲህ መፍትያቸው ደግሞ ወዲያ ሆኖ የምናያቸው ለዚያም ነው ተጠያቂነት የሚባል ነገር የማናየው ድህነት ውርስ እንጂ እኔ የፈጠርኩት አይደለም የደህየኸው ስለማታልም እንጂ በመንግሥት ምክንያት አይደለም ወዘተ የሚሉት ክርክሮችም የዚሁ እምነት ስሮች ናቸው በዚህ ምክንያት መንግስት ተጠያቂነት ሲታይበትም ሆነ ኃላፊነት ሲሰማው አይስተዋልም በመሆኑም ማንም ሰው መንግሥት ድህነትን ለመቀነስ ኢንቨስት ያደርጋል ብሎ ከጠበቀ እየተሞኘ መሆን አለበት አንዳንዶች የመናገር ጸጋላቸው አንዳንዶች እግር ኳስ የመጫወት ጸጋላቸው እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ በጣም የሚሳካልኝ ሰው ነኝ እድሜዬም በሙሉ ማለት ነው። ኢትዮጵያ ኢኮኖሚያዊ ፈተና መዋቅራዊ መሆኑን ለመረዳት ውስብስብ አምሮን አይጠይቅም ነበር የሚሉት ፕሮፌሰሩ ነገሩ ከዝቅተኛ ምራችነት ከመሰረተ ልማት እጦት ከውድድር መጥፋት የኢንቨስትመንት ደህንነት መውደቅና ወዘተ ይላሉ ከዚያም እንዲህ ይቀጥላሉ ያላደገ የግል ዘርፍ ኋላቀር የግብይት ስርዓት ብቃት ያለው የሰው ኃይል እጥረትና የቢሮክራሲው አቅመቢስነት የኢትዮጵያ ኢኮኖሚክ ችግሮች ናቸው እነዚህ ሁሉ ባለበት ነው እንግዲህ ደካማ የኢኮኖሚ እውቀትና ጠማማ የምጣኔ ሀብት ፖሊሲ ያለው መንግስት ስልጣን ይዞ ለሀገሪቱ ኢኮኖሚ አዳዲስ ቀውስ ያዋልደው አሁን የሀገሪቱ ትልቁ ወጪ ጦርነት ነው የገንዘብ ሚኒስትሩ በሚዲያ እንዳመኑት 28 ቢሊዮን ዶላር በትግራይ ጦርነት ብቻው ድመዋል ይህ የአጠቃላይ የአገሪቱ ሀብት 22 በመቶ ነው የአማራና የኦሮሚያ ጦርነት ያመጣው ውድቀት ገና አልተጣራም በጥቅሉ ኢትዮጵያ ራሷን በራሷ እግር እየለጋች ነው አብይና ካድሮቻቸው ዘንድሮም ለኢኮኖሚ ቀውሶች ተጠያቂ የሚያደርጉት የሩሲያና ዩክሬንን ጦርነት የኮቪድ-19ን ወረርሽኝ ነው የኮሮናው አንዱ ትልቅ ጫና ነው የነበረው ሌለኛው ጫና የዩክሬን ጦርነት ነው የዩክሬን ያለው ራሻ ና የዩክሬን ጦርነት የዓለም ኢኮኖሚ ላይ በተለይ እንደኛ አይነት ያሉ ሀገሮች ላይ ኔት ኢምፖርተር የሚባሉት ላይ በጣም ከፍተኛ ጫና ነው እንዲህ ያሉትን የመንግስት ሹሞችና ንግግሮች የሚያስታውሰው የፕሮፌሰሩ ጽሁፍ የምስራቅ አውሮፓው ጦርነትም ሆነ ኮቪድ-19 የኢኮኖሚ ችግር ምንጭ መሆናቸውን አይክድም ግን ልና ይቀጥላል እነዚህ ዓለም አቀፍ ችግሮች የኢትዮጵያ ኢኮኖሚ ችግር መሆናቸው የሚጠረጠር ባይሆንም የሀገሪቱ ባለሥልጣናት እነዚህን የሩቅ ምክንያቶች የሚጠቅሱት ግን የፈጠሩትና ሊያስቀሩት የሚገባ ጦርነት የምጣኔ ሀብት ችግር መሆኑን ላለመቀበል ነው ይላሉ ጦርነታቸው በጀቱን እንዳተረማምሰው የውጭ ኢንቨስትመንትን እንዳስቀረው ኑሮውን እንዳስወደደው የገቢ አቅምን እንዳዳከመው ማመን አይፈልጉም ከውጭ የሚገባውና ወደ ውጭ የሚላከው ተቀናንሶ ሲሰላ ከዓለም ገበያ ተገዝቶ ወደ ኢትዮጵያ የሚገባው ምርት ከአምስት ቢሊዮን ዶላር በላይ በሆነ ዋጋ ይልቃል ወደ ውጭ የሚላከው ምርት ማሽቆልቆል ከውጭ የሚመጣ ባለሀብት መጥፋትና መሰል ነገሮች የአገሪቱን የውጭ ምንዛሬ ካዝና አራቁቶታል እውነታዊ ቢሆንም በመንግሥት ባለሥልጣናት የሚነገረው ግን እያደገ ያለ ኢኮኖሚ መኖሩንና ወደ ውጭ የሚላከው ምርት ማደጉን ነው በቅርቡ እንኳን ጠቅላይ ሚኒስትር አብይ በፓርላማ ባደረጉት ንግግር ኢትዮጵያ በታሪኳ 1 ነጥ1 ቢሊዮን ዶላር ኤክስፖርት ያደረገችው በሳቸው ዘመን መሆኑን ተናግረዋል እውነተኛው አሐዝ የሚያሳየን ግን ከውጭ ንግድ የሚገኘው ገንዘብ በየአመቱ 12 በመቶ እየቀነሰ መሆኑን ነው ዓለም አቀፎቹ የፋይናንስ ተቋማት መክረዋቸው አብይ ለነዳጅና ለስንዴ ለስንድ የሚያደርጉት አንስተዋል ከማዳበሪያ ድጎማ እንደሚወጡም ደጋግመው እየገዛቱ ናቸው 78 በመቶ የአገሪቱ ህዝብ የሚተዳደርበትን ግብርናውን ዘርፍ አልደጉምም ወደ ማለት እየሄዱ ነው ይህንን የፈረንጆቹን ምክር ሰምተው የተገበሩት ነገር በኢኮኖሚው ላይ ጠብ ያደረገው ነገር የለም የመንግስት ኩባንያዎች ዳ ለአስር ዓመት ውስጥ በከፍተኛ ህዝ ያስመዘገቡት አሁን ነው ከአጠቃላይ ከአገሪቱ ምርት 34 የሚሆነውን ይሸፍናል እንደ ዳቦ ያሉ የዕለት ፍጆታዎች እየጨመሩ አሁን አንዲት ጠጠር የምታክል ዳቦ አስር ብር እስከ መሸጥ ደርሳለች አብይ ደጋግሞ ከሚናገሯቸው ነገሮች ውስጥ የውጭ ዕዳን ቀንሰናል የሚለው ይጠቀሳል እውነታው ግን እሳቸው ስልጣን ከያዙ በኋላ ባሉት አምስት ዓመታት የመንግሥት ኩባንያዎች ዕዳ ከ27 ቢሊዮን ወደ 28 ቢሊዮን ዶላር ማደጉ ነው ይህም ተጨማሪ አንድ ቢሊዮን ዶላር ዕዳ አስመዝግበዋል ማለት ነው የሀገር ውስጥ ዳም ከ26.5 ቢሊዮን ወደ 354 ቢሊዮን ዶላር አድጓል ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ የኢኮኖሚ ሪፎርም አጀንዳ የሚል ጉዳይ ያነሱ እንደነበር አይዘነካም አንዳንድ ህጎችን አሻሽለዋል ግን አገዛዙ በደካማ አመራር የተያዘ ስለሆነ ፈቅ አላለም ሙስና ራሳቸው ጠቅላይ ሚኒስትሩ እንዳመኑት ልማድ ሆኗል ሌብነት ምንም ነውር የሌለበት ጉዳይ እየሆነ ነው ይህንን የጠቅላይ ሚኒስትሩ ንግግር የሚያስታውሱት ጸሐፊው የመንግሥት ቢሮዎችን ለማደስና ቅንጡ የቢሮ ዕቃዎችን በመግዛት ሰበብ የሚበላው ገንዘብ ማለቂያ የለውም ይላሉ ፖለቲካዊ ቁርጠኝነት ማጣት ድካማ የሕግ ማስከበር ስምሪት አቅም የለሽ ሥርዓት ሙስናን ከብሔር ጋር የማገናኘት ፕሮፓጋንዳና መሰል ነገሮች የኢኮኖሚ እድገት ሳንካዎች መሆናቸው ያስታውሱናም ይቀጥላሉ ማዕቀብ አንዱ የኢኮኖሚ ድቀቱ ምክንያት ነው አገዋ የተባለው የአሜሪካ መንግስት የገበያ ዕድል የኢንዱስትሪ ፓርኮችን አድቅቋል ኢትዮጵያ ታምርት የሚለው የመንግስት ፕሮፓጋንዳ ባለፉት ሶስት ዓመታት ከሥራ ውጭ የሆኑትንና ዘግተው ከሥራ የወጡትን አምስት መቶ የማንፋክቸሪንግ ኩባንያዎች አልተካም ያሉት ፋብሪካዎች በግብአትና በውጭ ምንዛሬ ጦት እየተዳከሙና እየታገሉ ናቸው የሰላም ጦቱም አላሰራቸውም እንደ ፒቪኤች ያሉ ስመጥር ዓለም አቀፍ ኩባንያዎች ከኢትዮጵያ ዘግተው ሲወጡ ያቀረቡት ምክንያት በኢትዮጵያ ላይ የተጣሉትን ማዕቀቦችና የአግዋ እገዳን ነው መንግስት ትኩረት ያደረገባቸውን የኢኮኖሚ ዘርፎች በተመለከተ ጠቅላይ ሚኒስትሩ ሲጠየቁ ፓርላማውም አያገባውም ከማለት አልፈው ለምኘን የሰራሁት ፈረንሳይና አቡዳቢ ሄዳችሁ ፕሬዚዳንት ማክሮንንና ፕሬዚዳንት ቢንዛይድን ጠይቁ እያሉ ተሳልቀዋል አብይ ደጋግሞ የሚናገሩት ይህ ትውልድ ሳይሆን እኔን የሚረዳኝ ቀጣይ ትውልድ ነው እያሉ ነው እንዳም ሆኖ ዩኒሴፍ 35 ሚሊዮን ሕፃናት ከትምህርት ውጭ በማድረግ ቀጣዩን ትውልድ መሀይም እያደረጉት መሆንን ጽፎባቸዋል። በአማራ በትግራይና በኦሮሚያ በተካሄዱት ጦርነቶች በየአመቱ 35 ሚሊዮን እድሜያቸው ለትምህርት የደረሱ ሕፃናት በጦርነት ምክንያት ትምህርት ቤት አይሄዱም ወደ ዩኒቨርሲቲ መግባት ከነበረባቸው ተማሪዎች ውስጥ 97 በመቶዎቹ ከ12ተኛ ክፍል እንዲወድቁ ተደርገዋል የከተማ ዓመት 23 ነጥ5 በመቶ ደርሷል እነዚህን ጉዳዮች መናገር አይቻልም አሁን እንዲህ ያለ እውነት የሚናገሩትን አፍኖ በአገሪቱና በከተማው እየናኘ ያለው የአገዛዙ ዜማ ብቻ ነው ጥያቄው ይህንን እውነት መቀየር እንችላለን የሚለው ነው አገሪቱ በመልከ ብዙ አደጋ ውስጥ ነች ይህች ቁልቁል እየወረደች ያለች አገር በብልጽግና የታላቅነት ትርክት ልትድን አትችልም በእውነቱ ፈጣንና ትብብር የተሞላበት እርምጃ ያስፈልጋል አገዛዙ የሚያስተጋባውን ይህንን ሐሰተኛ የበልጽገናል ፕሮፓጋንዳ መቃወም ያስፈልጋል መዋቅራዊና ተቋማዊ ድህነት እንዳለ እድገትና ልማት እንደሚያስፈልግ አገዛዙ እንድረዳ ማድረግም ያሻል የማነቃቂያ ንግግሮችን በማድረግ የሚመጣ ኢኮኖሚ ዕድገትም ሆነ ግለሰባዊ ብልጽግና እንደሌለ በማስገንዘብ ስለ ህልም የሚደረጉ ስብከቶችን ማስቆም ግድ መሆን አለበት እውነተኛውን አገራዊ ችግር ተረድቶ ትክክለኛውን መፍትሄ እንዲያመጣ አገዛዙን ማስገደድ ያስፈልጋል ማንም ኢትዮጵያዊ አገሩ በልጽጋ እሱም አልፎለት ለተዝናኖት የሚሆን ገንዘብ እንዲተርፈው ይፈልጋል ማንም ሰው ያማረ ቢሮ ዘመናዊና ስርዓታዊ አገልግሎት አይጠላም እንዲያም ሆኖ 20 ሚሊዮን ዜጎቿን ለዕለት ተረጅነት 8 ሚሊዮኖቹን ለሴፍቲኔት ሬድ የተዳረገች አገር ቢሊዮን ዶላሮችን ለጦርነትና ለቤተ መንግስት ግንባታ መዋል የለባትም ይህ ለገዢዎች ሊነገራቸውና ሊያውቁት ይገባል እናም ባለሙያዎች ከየዋሻችን ወተን ሊደረግ የሚገባውን እንናገር ዘንድ ጊዜው አሁን ነው የባሰው መከስከስ ሳይመጣ ቁልቁለቱ ላይ ፍጥነታችንን እንድንገታ ካስፈለገ ብልህ መሆን አለብን ኢኮኖሚያዊ ፖሊሲዎችንና ተግባራትን ከሃይማኖት ስብከት መራቅ እንዳለባቸውም እናስረዳ የተከበራችሁ የኢትዮ ፎረም ቤተሰቦች የአዲስ አበባ ዩኒቨርሲቲው ፕሮፌሰር በእንግሊዝኛ ጽፎ ያደረሱን ሙያዊ ትንተና በዚህ መልኩ ወደ አማርኛ መልሰን ለእናንተ ያደርስንበት ዝግጅት ተጠናቋል ስለተከታተላችሁን በማመስገን በዚሁ እንሰናበታለን